ሊቨርፑል በአንፊልድ ትላንትና ሳውዝሃምፕተንን 3-1 አሸንፏል። ስድስተኛው ደቂቃ ላይ ሮበርት ፈርሚኒዮ አስቆጠረ። ሮበርትሰን ነው አሲስት ያደረገለት። ከዛ በኋላ ሳውዝሃምፕተኖች በቼ አዳምስ አማካይነት በ9ኛው ደቂቃ ላይ አስቆጥረው አንድ ኩል ጨዋታው ቀጠለ። 21 እና 42ኛው ላይ ግን ዳርዊን ኑኔስ አስቆጥሮ 3-1 ያሸንፍ አድርጓል። ኤሊያትና እንደገና አንዲ ሮበርትሰን ናቸው አሲስት ያደረጉለት። እነዚህን ኳሶች ሁለት ኳሶችን አንዲ ሮበርትሰን አሲስት አድርጓል ማለት ነው። ዳርዊን ኑኔስ ደግሞ ሁለት ጎሎችን ማስቆጠር ይችላል። ይሄ ደግሞ ለልጁ የስነ ልቦና ከፍ ማለት ምክንያቱም ያሸናፊ ጎል ማስቆጠር ለራሱ ለቡድኑ የሚሰጠው የተለየ ትርጉም አለውና አሁን ወደ ጎል ማግባቱ መጥቷል። ግን ይሄንን ሳይደስልኝ የክሎፕ አድናቂ ነኝ። ከማደንቃቸው አሰልጣኞች አንዱ ናቸው። ባለፉት አመታት ፕሪሚየር ሊጉን ካሳመሩልን ቡድኖች አንዱ ነው ሊቨርፑል። ሊቨርፑል እንዲመለስ ፈልጋለሁ። ዘላን ቀስ ያለ ወደ ላይ እየመጣ ነው። ይሄ ብቻ ሳይሆን የግል ሐሳቤ ነው እንግዲህ ብዙ አድማጮች ትጋሩት ይሆናል። ይሄን ሐሳብ ከደጋፊዎች ኦብቪስሊ ፈልጉታል። ዳርዊን ኑኔዝም ይሄንን ሲሰራ ማየት ደስ ይላል። ዘላለም በቤንፊካ መቼም ወደ ሊቨርፑል ከተዘዋወረ በኋላ ስለዚህ ተጫዋች ህይወት ብዙ ቆፍረናል። መረጃ ለማግኘት ቪዲዮዎችን ብዙ አይተናል እና ተሰጦ ችሎታ ያለው ልጅ የትኛውም ተጫዋች ያለበት ድክመት እሱ ጋር ማለት የወጣበት ገንዘብም ቀላል አይደለም። እና FSG ለዚህ ተጫዋች ያን ያህል ገንዘብ ሲያወጣ ተጫዋቹ ያለውን ጥራት የጥራት ደረጃም እግረ መንገዱን ያሳያል ስንል ነበር። ፈላጊዎቹ ብዙ ነበሩ ማንቸስተር ዩናይትድን ጨምሮ። እና እንደዚህ አይነት ፖቴንሻል ያላቸው ተጫዋቾች ተወርቶላቸው ሲጠፉ ማየት ያሳዝናል። ዘላለም እግር ኳሱን ያሳምሩልሃል እኮ አይደል እንዴ? ትልቅ ተጫዋች ስንት ተጫዋች እየሸኘን ነው አሁን ወደ ጥረት። ሉዊስ ሱዋሬዝ እኮ የለም አሁን በዚያ አሁን በአውሮፓ እግር ኳስ ላይ ልክ እንደርሱ ሁሉ ሌሎች ተጫዋቾችም አሉና ወጣት እንደዚህ አይነት አይከን መሆን የሚችሉ ሌጀንድ መሆን የሚችሉ ተጫዋቾች ሲወጡ ስታይ ደስ ይላል እንደ እግር ኳስ አፍቃሪ። እና አንዳንዶች ገና ከጅምሩ ሲያጣጥሉት ነበር ኑኔዝ እንደዛ አይነት ምክንያት የለሽ ማጣጣልም እንደው ተጠናክሮ እንዲቀጥል ስለማልፈልግ ይሄንን ሳይ ደስ ይለኛል ስላል አንተ ማሳብህ ይመስለኛል። አዎ እንግዲህ ሊቨርፑል በ14 ጨዋታ 22 ነጥብ አግኝቶ ከአራተኛው አሁንም 7 ነጥብ ርቀት ላይ ነው ያለው። ዓለም ዋንጫ ውድድሩን ሲያቋርጥ ከመሪው አርሰናል 15 ነጥብ አንሶ ነው የሚገኘው። ከመሪው ይልቅ ለወራጅ ይቀርባል። 18ኛ ደረጃ ላይ የሚገኘው ኖቲንግሃም ፎሬስት 13 ነጥብ ነው ያለው። በፎሬስትና በሊቨርፑል መካከል ያለው የነጥብ ልዩነት 9 ብቻ። ሊቨርፑል አጀማመሩን እንዴት ተደነቃቅፎ እንደጀመረ ነው የሚያሳየው። ከቅድ በታች ማምረት ነው። ሊቨርፑል እኮ ሁላችን የጠበቅነው የዘንድሮም የዋንጫ ተፎካካሪ ይሆናል ብለን 63 ጨዋታ መጫወቱ ባለፈው የውድድር ዘመን ለአራት ዋንጫ 180 ደቂቃ ርቀት ላይ መገኘቱ ብዙ ተጫዋቾችን ጉልበት አድክሟል። ያ እንዳለ ሆኖ ደግሞ የቡድኑም ስብስብም ውደቱን የመጨረስ ምልክቶችን አሳይቶን የክሎፕና የሊቨርፑል ነገር እያልን በጥርጣሬ ስንመለከተው ቆይተናል። አሁንም ሙሉ ለሙሉ አላገገመም። አገገመ ምንለው ሊቨርፑል የሚገባውን ቦታ ሲያገኝ ነው። የክሎፕ ሊቨርፑል ይገባዋል የምንለው ቦታ ደግሞ አራት እስከ አራት ያለው ደረጃ ውስጥ ነው። ለዋንጫ ሲፎካከር አይደለም እንዴ የምናውቀው የክሎፕ ሊቨርፑል። እሺ ግን የትኛውን ቡድን ዘላለም በከፍታ ላይ መቆየት አይችልም። ሰዎች ናቸው የሚጫወቱት። ተጫዋቾች አቅም ይዳከማል፣ ብቃት ይወርዳል፣ ዕድሜ ይጨምራል። በዚህ ምክንያት ያሰልጣኞች ሐሳብ ይደጋገምና ይበላበታል። ተበልቶበታል ሐሳቡ ይባላል። መቀያየር አለበት። የዳርዊን ኑኔዝ መምጣት አንድ የፊት መስመሩን የማጥቃት ስልት ለመቀየርም ጭምር ነው እና በቶሎ አልመጣላቸውም። ቢሆንም አሁን ሁለት ጎል እንዲያስቆጠር በየጨዋታው ላይ ራሱን እያሳየ አንዳንድ ኳሶችን ሲስት ብታየውም ግን ደግሞ ያለው ጉልበት፣ ፍጥነት እና ተከላካዮችን የማስጨነቅ ብቃት አስደናቂ ነው። እንግዲህ ሮበርቶ ፈርሚኖና ሞሐመድ ሳላ ወደ ዓለም ዋንጫ ሄዱ። ፈርሚኖ እንዳልተመረጠ ታውቃላችሁ በብራዚል ብሔራዊ ቡድን። እነሱም አረፍ ብለው እንግዲህ ያንን ጫና አራክፈው ይመጣሉ የሚል ተስፋ አለ። ስለዚህ
ኑኔዝ በ941 ደቂቃ 9 ጎል አስቆጥሯል እስካሁን ድረስ። አሁን እንኳን የሚታማበት ደረጃ ያስልኝ። አዎ ፍላንት ደግሞ ይሄንን አሳይቷል ለሚጠራጠሩት ለሚያሙስም ሌላ አፍ ማስያዣ ምክንያት ነው ያቀረው። አዎ ትላንት ሁለት ጎሎችን ማስቆጠሩ ሌላ የ ሰራፍ ተጫዋች ለምን ተጫዋች ለምን መነሳሳትን ይፈጥራል።